አብዛኛው አሁን ሙስና እዚህ ሀገር ሙስና ይባላል። አብዛኛው ጥሩ ቦታ ላይ ያሉ የኛው ሰዎች አይደሉ? እነሱ አይደሉ ወንበር ላይ ቁጭ ብለው በቀኛ ዙር በግራ ዙር ለምን ሆነ? እግዚአብሔርን መፍራት ስለሌለ እግዚአብሔር ፈራው ብለህ ተንበርክከህ ከዚህ ሃሌሉያ ብለህ ምን ይሰራልሃል? ወንድምህን እዛ ብታስጨንቀው አትፈራውም? ነገር ያለው ከዚህ በፊት አደጋግሜ ነው ያው የነገረው የጭካኔ አሁን ያለው ጭካኔ የከፋ እንደሆነ ነገር ያለው በቤተ ክርስቲያን ያለ ማቃቸው 23 24 አመት በፊት የነበሩ ቤታቸው ፕሮግራም የሚደረግ እናትና ልጆች ተመሳጥረው አባትዮ ፓራላይዝድ ሆነው ወደ 10000 ጫማ የሚያክል ምንድነው ወደ እንትስቴ ወደ ደብረ ብርሃን ስትሄድ ከፍታ ያለው እዛ ቦታ ላይ ሲደርሱ አባትየውን አውጥተው ከምንጥል ከምትፈርም እና እናትየው የቤተ ክርስቲያኗ ምናምን ናት፣ ልጆቹ ፓስተሮች ናቸው እና ወርሺፕም ይመራል፣ ፓስተርና ወርሺፕ መሪ ነው እና እነሱ ናቸው ልጆቻቸው ሌላ አገር ስላሉ እነሱ ይከንሰሉ። አባት ደግሞ እንዴ አንቺ አይደል የወለድሻቸው? እኔ አይደል የወለድኩት? ወይስ የሌላ ልጆች ናቸው? እንዴት ብለን ነው የምናወጣው? ይካፈሉ ንብረቱን? አይካፈሉ፣ ከልጅ ጋር ተመሳል እና ከምንጥል ብለው አውጥተዋቸው ከምንጥል ከምትፈርም ይሄን ያለው ጭከና እና ከሰዓት በኋላ መተው ደግሞ እንትን ቤታቸው ሃሌሉያ ማዛናዚ የከፋ ሶሳይቲ በደንብ አስተውል። ቸርች የምታየው ጨዋታ እውነት አይደለም፣ በህያው በእግዚአብሔር ፊት እውነት አይደለም። አንተ ግን እግዚአብሔርን ፍራ። አቤጊው አንተ ግን ማንም ፍራ፣ እግዚአብሔርን ፍራ። በቃ ዳሶል አቤጊው። ለአገር በረከት ትሆናለህ፣ ለትውልድ በረከት ትሆናል፣ ለልጆች በረከት ትሆናል። ሊባርክ እግዚአብሔር እጁን ይዘረጋል። ያንን አይደለም የምንፈልገው? ሌላ የምንፈልገው ነገር አለ? በህይወት እኮ ያንን ነው የምንፈልገው። መንገድህን ይመራሃል ያለ ክሱ አይደል? የቀናውን መንገድ ያሳያል ያለ ክሱ አይደል? ዌክ አፕ እሹ። የምታየውን ነገር አንተ ፕራክቲስ ለማድረግ አትሞክር። በመጽሐፍ ያየኸውን ነገር ራስ ላይ ተግብረው። የሚሻለው ያ ነው። በመጽሐፉ ያየኸውን እሱ ነው ወሳኙ። እሱ ለአንተ ህይወት ነው፣ መንገድ ነው። ትውልድ ይቀናል። ትውልድ የሚደንቀው ነገር ቢያንስ ስለ ቅኖች ስል ትውልድን ይባርካል ስለሚል አትማር ትምህርት እንኳን አይኖርህ፣ ወይ አገርን ለማልማት የሚያስችል ትምህርት ላይኖርህ ይችላል፣ ወይም የሆነ ኮንትሪቢዩት የምታደርገው ነገር ላይኖርህ ይችላል። የሚደንቀው ነገር ለምን አንድ ነገር አያቅትህም? ክፉ አለማሰብ። ባንተ ክፉ ባለማሰብ ምድር የምትባረክ ከሆነ ዋይ ኖት። ደስ የሚለኝ ቃል ተመልከቱ፣ ክብርና ባለጠግነት በቤቱ ነው። አላቤት እግዚአብሔርን በሚፈራ ሰው ምን አለው? ክብርና ባለጠግነት በቤቱ ነው። ክብርም አለ ባለጠግነትም አለ። ዲድ ዩ ሲ? እኔ ፈትነው አልኩ እኮ ማለት የእግዚአብሔር ነገር እውነት ነው ካል፣ ለምሳሌ አድኖኛል ከኃጢአት ስትል ከውስጥ ኃጢአት የተባለውን ነገር ምን አረጋው ወሰደው። ስለዚህ ኃጢአተኛ ነህ ስትባል አይደለሁም ብለ ቆመ እንኳን ለመናገር አቅም ኖረ፣ ህሊናክስ ታጥቦ ውጤቱን አየክ። ተፈውሳችኋል ብሎ አስም ነበረብን፣ እንደዚህ ተፈወስኩ ብለ አስሙን ጸለይክ፣ ውጤቱን አየክ። አሁን ደግሞ ምናል? በመፍራት ክብርና ባለጠግነት ቤት ይገባል ካለ ውጤት አዱሲ ማለት እንደ አበሻ እግዚአብሔር ነው። ሲያሻው የሚገድል፣ ሲያሻው የሚያኖር፣ ሲያሻው የሚጥል፣ ሲያሻው የሚያነሳ ምን የእግዚአብሔር ነው? ተከታታይ ስኩል ማስተርክ ነው እንጂ ስታጠፋ የሚገርፍ ትክክል ስትሰራ የሚያረም ይሄ እግዚአብሔር አይደለም። እግዚአብሔር ማለት እንደሱ አይደለም። አንድ ፊት ነው ያለው። እሱ ምንድነው? መልካም። ድጋሚ ነግራለሁ፣ እሱ ምንድነው? መልካም። አንድ ፊት። ትናንትና የመሰከረችውን ልጆች እዚህ ነበራችሁና የምን ትናንትና ይቀር የድሬዳዋ ልጁ 41 ጊዜ በሚስማር የተወጋጋው 6 አመት ሙሉ እንቅልፍ የሚባል ምን አላለም፣ አልተኛም። እንግዲህ የነበራችሁ ነው። በሚስማር ነው ከህመሙ የተነሳ በሚስማር ይወጋል። በሚስማር ሰው ሰምተህ ታውቃለህ? እኔ እዚህ ሀገር ብንኖር ብዙ ነገር ነው የምናየው። በሚስማር እሳት ውስጥ ይገባና
ሆድ ውስጥ ይገባል። ሚስማሩ ሆድ ውስጥ ይገባና ያቃጥለዋል። ሰውየው የዛን ጊዜ ቁርጠቱ ህመሙ ምን ይላል? በቃ ይቀንስለታል። ምክንያቱም የእሳቱ ንዳድ እሱን አእምሮ ምን ይላል ስለሚያቃጥለው ቁርጠቱን ለጊዜው ምን ይላል ያስታግ። ግን 6 ዓመት ሙሉ 41 ጊዜ ሆዱን ብታየው ስዕል ነው። ጠባሳው ይሄን ይሄን ነው የሚያለው። ይህ ሰውዬ መጣ። ያውም አያምንም። ሚስቱ አይደል የምታምነው? ሚስቱ ነው ያለው። ሚስትየው ነው የምታምነው። እሱ አያምንም። በቃ ቁጭ አለ። አሜን አለ። ህመም ጠፋ፣ ቁርጠት የለም ምናምን ሲል አሜን። ሄዶ ተኛ። ሲተኛ ምንም የለ። እንዴ የት ሄደ አለ። ድንጋይ ነው ሆዱ። ድንጋይ ታውቃላችሁ? ድንጋይ። ከዛ ምን ሟሸሽ? አሁን መጥቶ ምንድን እንደዚህ ሆዴ ልነካው አልችልም። እንዴት ሆነ? እግዚአብሔር አንድ ፊት ነው። ሲያሻው በዚህ እያቃጠለ ያኖራል። ሲያሻው አይደለም፣ አጋንንት ነበረ፣ ሄደ። እየሰማኝ ነው? ክፉ ሁሉ ከማን ነው? ከሴጣን ነው። ስለዚህ ሴጣኑ ሲሄድ እግዚአብሔር በቃ ምህረቱ ቸርነቱ ከእሱ ጋር ቦታው እዛ ቦታ ላይ ባይመጣ ይሆንለታል? አይሆንም። በደንብ አስተውል። ሀው ካን እግዚአብሔር ሁለት ፊት የለውም። ባለጠግነት በቤት ነው ካለ የእሱ ሪስፖንሲቢሊቲ ነው በቤት ውስጥ ማድረግ። ባለቤት ሆኖ የሚሰራው እሱ ነው። ግን ፍራኝና ይሄ ነገር ቤት ይግባ ፔሬድ። ስዕሉ ያለው በመፍራት ውስጥ ነው። ማናችንም መለኪያችን ውጤት ነው። ደግሜ እነግርሃለሁ፣ ማናችንም መለኪያችን ውጤት ነው። ለምሳሌ አምናለሁ አምናለሁ ውጤት ኔፓ። የእምነታችን ጥጉ ወይም የእምነታችን ከፍታው የእምነታችን ዝቅታው የሚለካው በዛ ነው። ለቅኖች ብርሃን በጨለማ ወጣ። በምን በጨለማ ምን ብርሃን? በኢየሱስ ስም ስትፈራው ምን ይወጣልሃል? ሰው ሁሉ ምን ውስጥ ነው ያለው? ጨለማ ውስጥ። አንተ ግን ምን ይወጣልሃል? ብርሃን። ስለዚህ ውጤት የሚፈራ ሰው ሊሆንለት የሚገባውን ነው እያወራ ያለው እግዚአብሔር። ፈራዋለሁ ስላልክ ወይም ደግሞ ቤት ውስጥ ተኝተ ከጌታ ጋር ነኝ ከጌታ ጋር ነኝ እየጸለይኩ ነው፣ ስልክ ሲጮ አንሳ። ሄሎ አንተ እንትና መታለች፣ ምን ላድርግ? በሩን ዝጋባት። ለምን? ምክንያቱም ልጠይቀኝ ነው ማለት ገንዘብ ልጠይቀኝ ነው ካለ ስጥ ነው ያለ ጌታ። እንዴ ብሩ የእሱ አይደለ እንዴ? እንትኑ አይደለ እንዴ? ብድር አይደለ እንዴ ወሰድከው? ለእሱ አልከፍል። ተው እባክህ፣ አልከፍላትም፣ የራሷ ጉዳይ። ከዛ ዘጋ። ሽረበ ጋንዶ ረበ ተገብላለሁ። እንኳን ደህና መጣ በለው፣ ነካ አድርገውና እንኳን ደህና መጣ። አስባይል ውጤት የሌለው ውሃ ቅዳ ዋል መልስ። አብዛኞቻችን ጸሎታችን ውሃ በወንፊት መቅዳት ነው። ታስገባዋለህ ወንፊቱን እንደዚህ ስታዩ ሞላ ትላለች፣ ስታወጣው። ለምን? ከመፍራት የሚነሳ አይደለም። የፈራነው ይመስለናል ድሮ የለመድናቸውን 2-3 ኃጢአቶች ስላቆምን። ምክንያቱም ለእኛ የለመድናቸው ናቸው ትልልቅ ኃጢአቶቿ ያለውን አልሰማ። ቁጥር 5 ላይ ቸር ሰው ይራራል። እኔ አላነበብኩም ነበር ይህንን ያው እግዚአብሔርን። ቸር ሰው ይራራል ደግሞ ምን ይላል አለ? ያበድራል። በፍርዱም ነገሩን ምን ይላል? ይፈጽማል። በቃ ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል። ከክፉ ነገር አይፈራም። በእግዚአብሔር ለመታመኑ ልቡ ምን ያለ ነው? የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልቡ ምንድን ነው? ጽኑ ነው። አይፈራም። በኢየሱስ በተነ፣ ለችግረኞችም ሰጠ። ጽድቁ ለዘላለም ምን ይላል? ይኖራል። ቀንዱ በክብር ከፍ ከፍ ይላል። ቀንዱ በምን በክብር ምን ይላል? ከፍ ከፍ ይላል። ኃጢአተኛ አይቶ ይቆጣል፣ ጥርሱንም ያፋጫል ይቀልጣልም። የኃጢአተኞችም ምኞት ምን ትላለች? ትጠፋል። የሚደንቅ ነው። አንተም በሚመለከት ደግሞ ገልብጠ አንብበው። ፍራና ለምን ውጤታማ አትሆንም? እኔ እኮ አቤጊው 3 መንዝ 3 ወር ብትፈራ እኔ ሌላ አልልም። በላይፌ የተለማመድኩትን ነው ብያለሁ። አብዛኛውን ጊዜ ማወራክ 98% የተለማመድኩትን ብትፈራ፣ ለ3 ወር ብትፈራ ታሪክ ይገለበጣል። ምን አለ ለ3 ወር፣ ከዛ ትለምደዋለህ። ያበቃል። ስትለምደው ያበቃል። በቃ ሌላው ዓለም ይጠፋል። ውጤቱን ታየዋለህ። አሁን እኮ ውጤት ስለጠፋ ነው እንዴት ብለን የትኛውን እናገናኘው? ትዝ ይላቸዋል መጽሐፍ ቅዱስ፣ ጮህን አልሰማህንም፣ ወደ አንተም ጾምን አልሰማህንም። እና ምን አሉት ኢየሱስ እግዚአብሔር ሲናገር፣ እኔ የመረጥኩት ጾም እንደዚህ ነው አለ። ስለ ጾምን አልሰማህንም ሲል ምክንያቱ ምንድን ነው ሲል፣ እናንተ አላቸው ስትጾሙ ፈቃዳችሁን ታደርጋላችሁ፣ በወንድሞቻችሁ ላይ ቀንበርን ምን ትላላችሁ ትጭናል። እንዴ እነኚህ ሰዎች ጾመው እየጾሙ ምን መጫን ነው? ቀንበር መጫን። የታሰረውን ትፈታ ዘንድ አልነበረም? የታሰረውን ብትፈቱ አይሻልም ነበረ? ይኸው እግዚአብሔር የሚያወራው ሌላ፣ ሰዎቹ የሚያወራ ምክንያቱም እግዚአብሔርን የሚፈራ ሰው በውጤት ነው የሚታወቀው። እግዚአብሔርን የሚፈራ ሰው በውጤት ነው ጨዋታውን የሚጫወተው። ለምን ፈርተህ የሆነ ነገር አይሆንም? በቃ ችስ ፍራውና እስቲ ይሁን ለ3 ወር፣ ከዛ በኋላ ትለምደዋለሁ። ውጤቱን ስታይ አሀ የመፍራት ለካ ውጤት አለው። መዝሙር 145ን እንመልከት። በጣም ደስ የሚለኝ ቃል ነው። መዝሙር 145 ምኞት እንዴት መጥገብ እንደምትችል ቁጥር 19 በጣም ልባችሁስ ቢገባ ደስ ይለኛል። ይሄ ቃል ለሚፈሩት ምኞታቸውን ምን ይላል ያደርጋል። ተመልከቱ፣ ትዝ ይላችኋል መጽሐፍ ቅዱስ ከምኞትሽ የሚያጠግብሽ አይደለም ይለው? ከምንሽ የሚያጠግብሽ? ከምኞትሽ የሚያጠግብሽ። የምትመኘው ነገር እንዲሞላለ ፍራ።